የጌዲዮ የባህል ሽማግሌ ሀይቻ ቻይሉ በየነ የጌዲዮ ባህላዊ መልክዓ ምድር ሰውና ተፈጥሮ ተስማምቶ መኖር እንደሚቻል ማሳያ መሆኑን ተናግረዋል ከትውልድ ወደ ትውልድ እንዲሸጋገርም የድርሻቸውን እንደሚወጡ ተናግረዋል በተለይ የህዝብ ቁጥር መጨመር የእርሻ ቦታ ማስፋትና ዛፍ መቁረጥ የጌዲዮ ባህላዊ ምልክ አምድር ፈተናዎች መሆናቸውን የጠቅሰው የባህላዊ ስርዓቱን በማጠናከር ፈተናዎችን ለመግታት እንደሚሰሩ ተናግሯል አካባቢውን የመጠበቅና ዛፍን የመንከባከብ ባህላዊ ስርዓት እንዲጠናከር የድርሻቸውን እንደሚወጡ ገልጿል የባቦ ስርዓት አባቶች ከአባቶች እየወረሱ እየወረሱ ና ዛሬም እኛም የምናስቀጥለው ስለሆነ አንተም የባቦ ትውልድ ነህ እኔም የባቦ ትውልድ አይደለም ባቦን ወዶታል ዛፍ እንደሚጥቅም አውቆታል አይቆርጥም ቅርንጫፍ መገንደስ ባይሉ አይደለም ስለዚህ ዛፊን እንከባከባልና ባቦ የምንለው ነገር ችግኝ ማፍላት ነው ሳር መጠበቅ ነው አረም መጠበቅ ነው ችግኝ ማፍላት ነው ቅጠል ያላቸውን ዛፎችን ዱንቦላ የምንላቸውን እነ ዋርካን እነ ቀረሮን እነ ኮሶን ከዛም በኋላ ሌላም ደግሞ በንት ኤሪያ የሚበቅሉ አሉ በዚህ በሳክራይድ ኤሪያ ላይ የሚበቅሉ አሉ ስለዚህ ያን ሁሉ ያቆየ ህዝብ ስለነው እና ያን እውቀት ለዘመናት ይዞ የመጣ ነውና በዘመናት መጥቶ እኛ ጋር ደርሰዋል ና እኛም ለልጆቻችን አስተላልፈናል ና በማቆየቱ በጣም ደስተኞች ነን ሀብቱም በዩኒስኮ መመዝገቡ ምልክ ምድሩ ና በውስጡ የያዛቸው መሰቦች ግብርና ልማት ቱሩፋቶች ለትውልድ እንዲሸጋገሩ የሚደረገውን እጥረት የሚያጠናክር መሆኑንም ጠቅሷል ሌላኛው የባህል ሽማግሌ ሀይቻ ገብሮ አቃቦ በበኩላቸውም የጌዲዮ ባህላዊ መልክዓ ምድር የጌዲዮ ባህላዊ የባሌ አስተዳደር ስርዓት መገለጫ መሆኑን ተናግሯል በተለይ ባህሉ ለተፈጥሮ ሀብት ጥበቃ በሚሰጠው የተለየ ግምትና ትኩረት መሬቱ እጽዋቱና ስነ ምህዳሩ ተጠብቆ ለዘመናት እንዲቆይ ማድረጉን አስረድቷል አንድ ሰው አንድ ዛፍ ለመቁረጥ ቀደም ስል ለአባት ያመለክታል አባት አራት ዛፍ ተተክሎ ካልደረሰ ያ ዛፍ አይቆረጥ ይህንን ሄደው አይተው የሚያረጋግጡ የአካባቢ ሀይቻዎች አሉ ይሄም በትምህርት ያገኘ ነው ሳይሆን ከአባቶች ሲተላለፍ የመጣ ነው ልጄ እንጨት ቆርጦ ድረሱልኝ ተብሎ በጩኸት አካባቢ እንዲረዳ ይደረጋል እና ወላጆቻችን ያቆዩት የባሌ ስርዓት ትልቅ እገዛ አድርጎልናል አባቴ እንዳወረሰኝ ዛፍ የህዝቡ እንጂ እኔ እንዳልሆነ በገዴው ምድር ላይ የሚበቅል ዛፍ የህዝቡ እንጂ የግል የግላ ስለዚህ ይህንኑ ለልጆቻችን እናወርሳል በባቦ ባህላዊ የአካባቢ ጥበቃ ስርዓቱ ዛፍ የህዝብ ሀብት ነው በሚል ጥብቃና ከሌላ መደረጉ የአፈር ለምነትን ጨምሮ የግብርና ምርታማነትን ከማረጋገጥ ባለፈም አካባቢው ተዳፋት ቢሆንም ጎርፍን ጨምሮም ለተፈጥሮ አደጋ እንዳይጋለጥ ማድረጉን ጠቅሷል በዲላ ዩኒቨርሲቲ የተፈጥሮ ሀብት ተመራማሪ ና የጌዲዮ ባህላዊ መልክዓ ምድር ሳይንሳዊ ጥናት ቡድን አባል ዶክተር ታደሰ ክጴ የጌዲዮ ባህላዊ መልክዓ ምድር ባህልን ተፈጥሮንና ታሪክን በአንድ ያቀፈ ብዛሀ መስብ ስለመሆኑ አስረድቷል ከላ መስ ሀብትነቱ ባለፈም በተፈጥሮ አጠባበቅ ባህሉ ቡናን ጨምሮም አለም አቀፍ ስም ያላቸው የግብርና ምርቶች መገኛ መሆኑ ለየት እንደሚያደርገውም ጠቅሷል ጥናትና ምርምር በተለይ በተፈጥሮ ሀብት ጥበቃ በመሬት አጠቃቅም በእጽዋት ልማትና መካነ ቅርስ እንደዚሁም በስነ ህዝብ አስተፋፈር ለሚደረጉ ዓለም አቀፍ ምሁራን ትልቅ የእውቀት ምንጭና ተሞክሮ የሚወሰድበት መሆኑንም አብራርተዋል ሀብቱ ራሱን እየተካ መሄዱ ልዩ መገለጫው ቢሆንም በትውልድ ቅብብሎች ማስቀጠል ካልተቻለ በቀላሉ አደጋ ላይ የመውደቅ ድሉ ሰፊ መሆኑን አመላክቷል በዘርፉ የተለያዩ ጥናትና ምርምር በማድረግ ትውልዱን ከማስተዋወቅ ባሻገርም ሀብቱ እንዲለማና እንዲተዋወቅ የሚደረጉ ጥረቶች እንደሚያጠናክሮ አስረድተዋል። በተፈጥሮ ያለ ደን ከሆነ ድንጋሚ ከሆነ ተራራም ከሆነ እሱ መልካ ምድር ይባላል ይሄ ግን አሁን እየተመዘገበ ያለው የሰው ስራ ነው እጅ ስራ ነው የገዶ አርሶአደር እጅ ስራ ነው ጥበብ ነው አሁን የሚቀርመው ነገር ምንድን እንደዚህ ድንቅ የሆነ ነገር በእጁ እንዳለ ቀር ነገር እንደሌለ ይሄ በዛ ውቀት እንዳይጠፋ ትውልድ አስተምራለ ብዙ የጻፍኳቸው መጻፍቶች አሉ ዘንድሮም የሚወጡ ብዙ በጥሪ ውስጥ የሚወጡ መጻፍቶች አሉ እነዚያን ትውልዱ እያን እንድማር ነው ምናደረግ